ኢትዮጵያ ከጎረቤት ሀገራት ጋር የደበቀ ዲፕሎማሲያዊ አጋርነት እንዳላት መንግስት ደጋግሞ ገልጿል። ከሀገራቱ ጋር የህዝብ ለህዝብ ግንኙነት እንዲጠናከርና ሀገራቱ በኢኮኖሚና በጸጥታው ዘርፍ በጋራ ለመስራት የሚችሉበት መንገድ ላይ ስትሰራ እንደነበር የዲፕሎማሲ ማህደሯ ያስረዳል። ነገር ግን በዚህ ሂደት መሃል አልፎ አልፎ ግጭቶችና አለመግባባቶች ቢኖሩም በመነጋገር እየፈታች መቆየቷን ይነገራል። ከጎረቤት ሀገራት ጋር በተደጋጋሚ የድንበር ላይ ግጭቶች ሲከሰቱም የጋራ ኮሚቴ በማቋቋም ለችግሮች እልባት ለማበጀት መሞከሯን አይታበልም። ለዚህም የኢትዮጵያና የሱዳን ድንበር ይገባኛል ውዝግብ ተጠቃሽ ነው። የሰሜን ኢትዮጵያ ጦርነት ጥቅምት 24 ቀን 2013 ዓ.ም በተቀሰቀሰበት በቀናት ልዩነት ውስጥ ኢትዮጵያ የራሴ በምትላት ግዛት የሱዳን ኃይል ጥሶ በመግባት እስካሁን ድረስ ቦታው ተቆጣጥሮታል። ሁለቱ ሀገራት በሚዋሰኑበት አንዳንድ አካባቢዎች ተደጋጋሚ ግጭቶች ይከሰታሉ። እነዚህ ግጭቶች መነሻ ምክንያታቸው የድንበር ይገባኛል ውዝግብ መሆኑን የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከዚህ ቀደም መግለጻቸው ይታወሳል። አለ መገፋፋት ድሮም ነበረ፣ በፊትም ነበረ። አንድ ጊዜ እኛ የገባን አንድ ጊዜ ደግሞ እነሱ ወሰን ነው ከምንለው የጣሱ የገቡ እንደዚህ አይነት ብዙ ጊዜ ይፈጠር ነበር። ግን በውይይት ይፈታ ነበር፣ በውይይት ይፈታ ነበር። በቃ ሁሉም ወደ ነበረበት ቦታ ይመለስና እዛ ይቆይ፣ በእንትን ይፈታል፣ በህጋዊ እና በድርድር ይፈታል እየተባለ እንትን ስናደርግ ነው የነበረው። አሁን ሶስተኛ ወገን ስለተጨመረበት ነው ትንሽ ከፍ ብሎ የመጣው ይሄ ነገር። ውስጣችንም አበጣብጠው ከጎረቤትም አበጣብጠው እነሱ ወደሚፈልጉት ታርጌት እንድንገባላቸው አስበው እየሰሩ ያሉ፣ እኛ ደግሞ መሰስ ብለን እዛ ገብተን የእነሱን አላማ ማስፈጸም ስራ መስራት የለብን። የኢትዮጵያ ሱዳን ድንበር ኮሚሽን በበኩሉ የሁለቱ ሀገራት ችግር በዘላቂነት ለመፍታት እየሰራ መሆኑን ይገልጻል። ይሁንና በአጭር ጊዜ ለመፍታት ግን አዳጋች መሆኑን ገልጾ ነበር። ምክንያቱ ደግሞ የችግሩ ውስብስብነት ነው። የቀድሞ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ስለ ጉዳዩ ሲናገሩ የሁለቱ ሀገራት የድንበር ችግር ከዚህ በፊት ያለ ነው፣ ይፈታም የነበረው በመነጋገር ነው። የአሁኑ ለየት የሚያደርገው የሌሎች ሲሉ የጠሩት እጅ ስላለበት ነው ባይ ናቸው። የኢትዮጵያ መንግስት ጉዳዩ አሁንም እንደቀደመው በመነጋገር ለመፍታት ዝግጁ መሆኑን ነበር የገለጹት። ድንበር በሱዳን ሴኩሪቲ፣ ሱዳን ታጣቂዎች፣ በሱዳን ወታደሮች ኢትዮጵያን ድንበር ተሻግረው ጥቃት የፈጸሙበት፣ የገበሬውን እርሻ የዘረፉበት፣ የገበሬውን ሀብት የወሰዱበት፣ ጭራሽ እንደውም አልፈው በሚዲያም ጭምር በፖለቲከኞች ጭምር ይሄ የሚገባን እኛ ድንበር ነው፣ ይሄ እኛ መሬት ነው፣ መሬታችን እንደገና ይዘናል፣ አለቅም እስከ ማለት የደረሱበት ሁኔታ ነው ያለው። ሱዳን ውስጥ የተወሰኑ የፖለቲካ ኤሊቶች ወታደሮችን ጭምር ሆነው፣ ነገር ግን በዋናነት ከውጪ ለሱዳንም ለኢትዮጵያም ሕዝብ የማይጨነቁ በተለይ ይህን ሪጅን እንዲተራመስ የሚፈልጉ ከዛ ውስጥ ሊጠቀሙ የሚችሉ ኃይሎች መኖራቸውን ነው ያገኘ ነው። አሁንም እኛ አቋም እንደዛም ሆኖ የኢትዮጵያና የሱዳንን ታሪካዊ ግንኙነት መንከባከብ እንፈልጋለን። አለበለዚያ ከሱዳን ጋር እነሱ በሚፈልጉት ደረጃ ገብተን እነሱ የሚፈልጉትን ጭቃ መብካት ማለት ችግር ውስጥ መግባት ነው የሚል እምነት ነው ያለን። ስለዚህ ይህንን ነገር ሰላማዊ በሆነ መንገድ እንዲፈታ መንግስት ጥረቱን ይቀጥላል። ያለፈው የዴሌጌሽኑም ጥረት ይሄው ነው የነበረው። ጠቅላይ ሚኒስትር አብይ አህመድ ስለ ጉዳዩ በተለያዩ ጊዜያት እንደገለጹት የኢትዮጵያ መንግስት ከሱዳን ጋር ወደ ጦርነት መግባት አይፈልግም። መንግስታቸው ልዩነቱን በንግግር ለመፍታት ዝግጁ መሆኑን ነበር የተናገሩት። ከሱዳን ጋር በፍጹም ውጊያ አያስፈልገንም። ከሱዳን ጋር ካልተዋጋችሁ ብሎ መከራቸውን የሚያዩ ኃይሎች ግን የሉም ማለት አይደለም። መከራቸውን የሚበሉ ኃይሎች አሉ። ሱዳንና ኢትዮጵያን የሚያዋጋው ድንበር ከሆነ ከእኛ ድንበር የባሰ እኮ በሱዳንና በግብፅ መካከል የሚያከራክር ቦታ አለ። ድንበርኛ የውጊያ ምክንያት ሊሆን አይችልም። የሱዳን ሕዝብ በፍጹም ኢትዮጵያን የመውጋት ፍላጎት የለውም። በእርግጠኝነት መናገር ይቻላል የኢትዮጵያ ሕዝብ ፍላጎት የለውም። ከሱዳን መንግስት ጋር ሰፊ ንግግር እያደረግን ነው። ባለፈው ሳምንትም በሚቀጥለው እነሱም ጉዳዩ በሰላማዊ መንገድ እንዲፈታ ይፈልጋሉ። ለጂቲሜት ጥያቄ አላቸው። ልክ እኛ እንደምንከሰው እነሱም ሚሊሻ እንደዚህ ያደረገን፣ መሬት ገባችሁብን፣
በገላጋይ ዳኛ ንዳኝ ብሎ የሚያስጥ ጥያቄ አለ ግን ለጥይት የሚያበቃ አይደለም ከተቻለ እኛ ተደራድረን ካልተቻለ አፍሪካ ዩኒየን ገብቶ በድርድር የሚፈታ ጉዳይ ነው ከዛ ያለፈ ለውጊያ የሚያበቃ ነገር የለውም ምስራቅ አፍሪካ የልማት በይነ መንግስታት ድርጅት ጋር ወናጻፊ ወርቅና ገበየው ስለ ሁለቱ ሀገራት ግጭት ለመገናኛ ብዙሃን በገለጹበት ወቅት እንደገለጹት ከሆነ ኢጋድ በ2022 በጀት ዓመት ከሰራው ስራ የሁለቱ ሀገራት የድንበር ላይ ውዝግብ ወደ ጦርነት እንዳያመራ ማድረጉን ጠቅሰዋል። በሱዳንና በኢትዮጵያ ይሄ ከዚህ በፊት የነበረውን ግንኙነት የሻከረ የነበረው ቢያንስ አትሊስት ወደ ሌላ እንዳይሸጋገር ትልቅ ሚና ተጫውቷል። የሁለቱ ሀገራት የድንበር ይገባኛል ውዝግብ አሁንም እንደቀጠለ ሲሆን ከሀገራቱ የተውጣጡ የድንበር ላይ ኮሚሽን ጉዳዮች ሲያዩት መከራማቸው ይታወቃል። አለመግባባቱን በንግግር ለመፍታት መስማማታቸው የሁለቱ ሀገራት መሪዎች ከዚህ በፊት መግለጻቸው የሚታወስ ነው።